የ2017 አዲስ ዓመት መለወጫ ርዕሰ አውድ ዓመት ዛሬ በኢትዮጵያውያን እየተከበረ ነው። በአገር ቤት ውስጥና አሜሪካን ጨምሮ በተለያዩ የውጭ አገራት የሚኖሩ ኢትዮጵያውያን በዓሉን የተቸገሩትን በማሰብና በመርዳት ጭምር አክብሯል። በአንዳንድ የአገሪቱ ክፍሎች የሚገኙ ተፈናቃዮች ግን ለበዓሉ ምንም የተለየ ነገር አለማግኘታቸውን ገልጧል። አዲሱ ዓመት በጾምና በስራ ቀን መዋሉ በአብዛኛው በዓሉ በተለይ የሚከበረው ከነገ ጀምሮ በተለይም ቅዳሜና እሁድ መሆኑ ተገልጿል። የዝግጅቶች እየተከበረ በሚገኘው የዘመን መለወጫ ኢትዮጵያ ውስጥ ሰላም እንዲሰፍን በርካቶች ምኞታቸውን አንጸባርቋል። በምስራቅ አፍሪካ የአሜሪካ ልዩ ልዑክ ማይክ ሃመር ዛሬ በኢትዮጵያ አዲስ ዓመት ከትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት ጀነራል ጻድቃን ገብረትንሳኤ ጋር ፊት ለፊት ተነጋገሩ። በትግራይ ክልል ዘላቂ ሰላም ለማስፈንም የፕሪቶሪያ ስምምነት ሙሉ ለሙሉ በአፋጣኝ የመተግበሩ እጅግ አስፈላጊነት ላይ ሁለቱ መስማማታቸውን የዩናይትድ ስቴትስ ኤምባሲ ገልጧል። ሁሉም ኢትዮጵያውያን በሰላም መኖር ይገባቸዋል ከሚለው የኤምባሲው አጠር ያለ የፌስቡክ መልእክት ጋር ማይክ ሃመርና ጀነራል ጻድቃን ጎን ለጎን ቆመው የሚታዩበት ፎቶም ይታያል። ማይክ ሃመር እስከፊታችን ቅዳሜ በአዲስ አበባ እንደሚቆዩ ተገልጧል። ልዩ ልዑኩ በኢትዮጵያ ቆይታቸው ከኢትዮጵያ ባለስልጣናት ጋርም እንደሚወያዩ ተጠቅሷል። አምባሳደሩ በቆይታቸው በአማራ ክልል የሚካሄደውን ጦርነት ብሎም በኦሮሚያ ክልል የሚታየውን አመጽ በውይይት ለማስቆም ጥረት ያደርጋሉ ተብሏል። በሌላ በኩል የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ ከልዑካናታቸው ጋር አዲስ አበባ እንደሚገቡም ቀደም ሲል ተዘግቧል። የአማራ ክልል መስተዳድር ምክር ቤት በክልሉ ማረሚያ ቤቶች የሚገኙ 1430 እስረኞች በይቅርታ እንዲፈቱ መወሰኑን የክልሉ ፍትህ ጽህፈት ቤት አሳወቀ። ይህንንም የጽህፈት ቤቱ ምክትል ኃላፊ አቶ የይቅርታው ተጠቃሚዎች በሕግ ይቅርታ የማይከለክላቸው የተጸጸቱ ዝቅተኛውን የእስራት ጊዜ ያጠናቀቁና እርቅ የፈጸሙ መሆናቸውንም ኃላፊው ተናግሯል። የአማራ ክልል ማረሚያ ቤቶች ኮሚሽን የህዝብ ግንኙነት ኃላፊ ኮማንደር አባይ በላይ ይቅርታ የተደረገላቸው ታራሚዎች ከባህር ዳር ከሌሎች ማረሚያ ቤቶች ዛሬ በኬንያ መዲና ናይሮቢ የሚገኘው ጆሞ ኬንያታ ዓለም አቀፍ አውሮፕላን ማረፊያ ዛሬ አድማ የመቱ ሰራተኞች ወደ ስራ ገበታቸው ለመመለስ ተስማሙ። ይህንንም የኬንያ የሰራተኞች ማህበር ሰራተኞቹ ዛሬ በመቱት የስራ ማቆም አድማ ወደ ኬንያ መዲና የሚደረጉ በረራዎችን አስተጓጉሏል። የኢትዮጵያ አየር መንገድን ጨምሮ የተለያዩ አየር መንገዶች መነሻና መዳረሻቸውን ናይሮቢ ያደረጉ በረራዎች በጊዜያዊነት ማቋረጣቸውን ቀደም ሲል ገልጧል። ሰራተኞቹ አድማውን የመቱት የኬንያ መንግስት ከማዕድን ነጋዴው የህንዱ አዳኒ ኩባንያ ጋር ያቀደውን ስምምነት በመቃወም ነው። ስምምነቱ የጆሞ ኬንያታ ዓለም አቀፍ አውሮፕላን ማረፊያን ማደስና አዲስ መተላለፊያና ማረፊያ መገንባትን ያካትታል። በስምምነቱ መሰረት አዳኒ የተባለው የህንዱ ኩባንያ የኬንያ ዋና አውሮፕላን ማረፊያን ለ30 ዓመታት ያስተዳድራልም ተብሏል። አድማውን የመቱት የጆሞ ኬንያታ አውሮፕላን ማረፊያ ሰራተኞች ስምምነቱ ከስራ መባረርን ያስከትላል፣ የስራ ሁኔታውንም የከፋ ያደርጋል ሲሉ ስጋታቸውን ገልጧል። የዩናይትድ ስቴትስ ሁለቱ የዘንድሮ እጩ ፕሬዝዳንት ተፎካካሪዎች ፊላዴልፊያ ውስጥ ለመጀመሪያ ጊዜ ፊት ለፊት በአካል ተገኝተው በቴሌቪዥን ተከራከሩ። የዲሞክራቶቹ ተወካይ ምክትል ፕሬዝዳንት ካማላ ሃሪስ እና ሪፐብሊካኑ የቀድሞ ፕሬዝዳንት ዶናልድ ትራምፕ በበርካታ ጉዳዮች ላይ ለ90 ደቂቃ ብርቱ ክርክር አድርጓል። በውርጃ፣ በኢኮኖሚ፣ በፍልሰተኞችና በውጭ ጉዳይ ፖሊሲ ላይ በብርቱ ተሟግቷል። ካማላ ሃሪስ በማክሰኞ ምሽት ክርክር ተፎካካሪያቸው ዶናልድ ትራምፕ ተከላካይ እንዲሆኑ ማስገደዳቸውን ተንታኞች ገልጧል። ከክርክሩ በኋላ መራጮች የተለያዩ አመለካከቶቻቸውን አንጸባርቋል። ስማቸው ያልተጠቀሰ አንድ የሪፐብሊካን ደጋፊ የዶናልድ ትራምፕ አሸናፊነትን እንደሚፈልጉ የምርጫ ክርክሩን በቴሌቪዥን ያደመጡ የዲሞክራቶች ደጋፊ በበኩላቸው የካማላ ሃሪስ ወደፊት በፕሬዝዳንትነት መመረጥ ትርጉሙ ላቅ ያለ እንደሆነ ገልጧል። ፕሬዝዳንት ዶናልድ ትራምፕ ዛሬ ማለዳ ከፎክስ ቴሌቪዥን ጋር ባደረጉት ቃለ መጠይቅ በኤቢሲ ቴሌቪዥን ምሽቱን የተላለፈው ክርክር እሳቸውን የተጫነና ለተፎካካሪያቸው ያደላ መሆኑን በመግለጽ አማረዋል። እሳቸው ሲናገሩ በጋዜጠኞች እርምት ሲሰጥ እንደነበር ተፎካካሪያቸው ግን ችላ ተብለው እንደታለፉን በመግለጽ
ወቅሷል። ክርክሩን የታደሙ በርካቶች እንደሚሉት ግን የህግ አዋቂዋ ካማላ ሃሪስ ፖሊሲዎች ላይ ሲያተኩሩ ዶናልድ ትራምፕ አብዛኛውን ጊዜ በወቀሳና ያለፉ ጉዳዮችን በማንሳት ማማረራቸውን ጠቅሷል። ክርክሩ 8 ሳምንት ግድም በቀረው የዩናይትድ ስቴትስ የፕሬዝዳንት ምርጫ በተለይ ባልወሰኑ መራጮች ላይ ተጽዕኖ እንደሚኖረው ተገልጧል። ቪየትናም ውስጥ ያጊ የሚል ስያሜ የተሰጠው ብርቱ አውሎ ንፋስ ካለፈ በኋላ የሞቱና የጠፉ ሰዎች ቁጥር እየጨመረ ነው። የአገሪቱ የአደጋ መቆጣጠሪያ እንዳለው ከሆነ በአውሎ ንፋሱ ጥፋት ቢያንስ 143 ሰዎች ሞቷል። 58 ሰዎች ደግሞ አሁንም ያሉበት አይታወቅም። በአስርተ ዓመታት ውስጥ እጅግ በጣም ኃይለኛ የተባለለት የሞቃታማ አውሎ ንፋስ በሳምንቱ መጨረሻ በተለይም በደቡብ ምስራቅ እስያ ሰሜናዊ ክፍል ተቀስቅሷል። አውሎ ንፋሱ ባደረሰው አደጋ ከ800 በላይ ሰዎች ቆስሏል። እንደ አገር ውስጥ ያደጋ መቆጣጠሪያ ጥበቃ ከሆነ አውሎ ንፋሱ ከ100,000 በላይ ቤቶችን አውድሟል። በርካቶች በውሃ ተከበው ይገኛሉ። ብርቱ ዝናብ በቀጠለ ቁጥር ከ20 ዓመታት ወዲህ ታይቶ በማይታወቅ መልኩ የወንዞች ሙሌት መጠንም እየጨመረ ነው። በቀይ ወንዝ ሙሌት የተነሳም ዋና ከተማዋ ሃኖይ ውስጥ ያሉ ነዋሪዎች ለደህንነታቸው ሲባል ወደ ሌሎች የ2017 አዲስ ዓመት መለወጫ ርዕሰ አውደ ዓመት ዛሬ በኢትዮጵያውያን እየተከበረ ነው። በአገር ቤት ውስጥና አሜሪካን ጨምሮ በተለያዩ የውጭ አገራት የሚኖሩ ኢትዮጵያውያን በዓሉን የተቸገሩን በማሰብና በመርዳት ጭምር አክብሯል። በምስራቅ አፍሪካ የአሜሪካ ልዩ ልዑክ ማይክ ሃመር ዛሬ በኢትዮጵያ አዲስ ዓመት ከትግራይ ክልላዊ ጊዜያዊ አስተዳደር ምክትል ፕሬዝዳንት ጄኔራል ጻድቃን ገብረትንሳኤ ጋር ፊት ለፊት ተነጋገሩ። የአማራ ክልል መስተዳድር ምክር ቤት በክልሉ ማረሚያ ቤቶች የሚገኙ 1430 እስረኞች በይቅርታ እንዲፈቱ መወሰኑን የክልሉ ፍት